የሰውነት ክፍሎች ራስ፣ ፀጉር፣ ፊት፣ ጆሮ፣ ግንባር፣ ቅንድብ፣ አይን፣ አፍንጫ፣ ጉንጭ፣ አፍ፣ ጥርስ፣ ምላስ፣ አንገት፣ ትከሻ፣ ደረት፣ ሆድ፣ ወገብ፣ እጅ፣ ጣት፣ እግር፣ ጉልበት፣ ቁርጭምጭሚት፣ ተረከዝ፣ የእግር ጣት፣ ራስ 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 ፀጉር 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 ግንባር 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 አይን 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 አፍንጫ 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 ጆሮ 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 አፍ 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 ምላስ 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 ጥርስ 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 ምላስ ጥርስ እጅ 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 እግር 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 ጉልበት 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 ተረከዝ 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 የእግር ጣት የእግር ጣት የእግር ጣት የእግር ጣት ራስ ፀጉር ፊት ጆሮ ግንባር ቅንድብ አይን አፍንጫ ጉንጭ አፍ ጥርስ ምላስ አንገት ትከሻ ደረት ሆድ ወገብ እጅ ጣት እግር ጉልበት ቁርጭምጭሚት ተረከዝ የእግር ጣት
የሰውነት ክፍሎች